ሰላም ተምካቼ ቤተላይ ምንኝ ዘውትሮ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾ የተባለው ፕሮግራሚ ነው በዚህ ፕሮግራም ማህበራዊ ኢኮኖሚያዊ ፖለቲካዊና ሃይማኖታዊ ዘት ያላቸው ጠንካራ ወሬዎች እንደሚተላለፍበት ይታወቃል እንግዳልኝ እንግዳ ቀደም ባለው አመታት ለስድስት አመት ገደማ በእስር ቆይተው ነበረ በታስረው ነበረ የታሪክ ተመራማሪ ና የታሪክ አዋቂ ናቸው የኢትዮጵያ ሙስሊሞች መፍት አፈላላጊ ኮሚቴ ቃል አቀባይ የሆኑት ውስታዝ አህመድዲን ጀበል የዛሬ እንግዳይ ናቸው ወቅታዊ የኢትዮጵያ ፖለቲካ ና የሃይማኖት ጉዳይ አንስተን እዚህ ይነግረናል ይህን ቀን እንደተከታተሉ ቀብዛለው አብራችሁ ይቆዩ እንኳን ድረመጡ ጥሬን አክፍረው ብዚ ድረስ ለቃለ ስለመጡ በጣም አድርጌ በተመልካቾች ስም አመሰግኖታል ወቅታዊ የኢትዮጵያን ጉዳይ እንዲሁም እስልምናን ማንስተን እንወያያለን ሃይማኖት ስለሆነ በጣም ሴንስቲቭ እንደሆነ እረዳለሁ። ነው ስለዚህ በጣም በጥንቃቄ እኔም ለማውራት ሞክራለሁ ከዛ በፊት ግን ወደ ዋናው ሀሳባችን ከምግባታችን በፊት ሰሞኑን ጠቅላይ ሚኒስትሩ ኖቤደን አሸንፈው እንደተመለሱ ከ አውስሎ እንደመጡ አቀባበል ተደርጎላቸው ነበረ የመንግስት ባለስልጣኖች ታዋቂ ሰዎች ሃይማኖት አባቶችም ነበሩ በዛ እና ቀዳማዊ በቤቷን ባለመጨበጦ የእንድ ሰላም አነጋጋሪ ሆኑ ቆይቷል ከሃይማኖት ቢያስረዱ እ አመሰግናለሁ በእስልምና ሃይማኖት ውስጥ አንድ ሰው የቅርብ ዘመዶቹ ሚስቱ እናት አክስቱ እንደዚሁም የራሱ እህቶችና የቅርብ ዘመድ ተብለው ከተቀመጡት ውጭ ወንዱም ሆነ ሴቶች ሃይማኖታቸው ሙስሊም የሚሆን ክርስትና የትኛውንም ሃይማኖት ይከተሉ ተቃራኒ ጾታ ጋር የሚኖረው ግንኙነት ገደብ ተበጅቶለታል ነቢዩ መሐመድ ስለ ላሁ ሰለም እሳቸውም እንዳስተማሩ ወንዶች ጋር ቃል ኪዳን ሲጋቡ እጃቸውን እየጨበጡ ሴቶችን ግን አልጨብጥም አልጨብጠው ለዚህ ምክንያት ነው ብለው በሀዲስ አስተምሯል ከዛም አልፎ በዛ መልኩ መጨበጡ ክልክል እንደሆነ ተጠያቂነትም እንደሚያመጣ በግልጽ የተቀመጠ ነገር ስላለ ነው እና ሰዎች በተለያየ መንገድ ሊወስዱ ሞክረዋል ግማሾቹ ቀዳማዊ መቤት ሆነው ሳለ ለምን ሌሎቹ ከሃይማኖት ሌሎቹ ከብሄር በፈለጉት መንገድ ሊወስዱ ሞክረዋል የሚጨብጠው ወይም የሚጨብጠው ሰው ሃይማኖት አስተሳሰብ ብሄር ከዚህ ጋር የሚያያዝ አይደለም ለሁሉም ነው ሌላም ሰው ቢሆን ተመሳሳይ ነው የሚዲያ ግብአት ላይ ስለዋለ እንጂ ከዛ በፊትም ሁለት ሶስት ሴቶች እዛው ፕሮግራም ላይ የመንግስት ባለስልጣናቶችን ጀምሮ በመጨበት ምኮ ሆነ ብያችኋል ይሄኛው ላይ እየተላለፈም ስለነበረ ነው ትኩረት የሳበው ከዚህ የተለየ እንትን የለውም ካለማክበርም ወይንም ከሌላ ጋራ የሚያያዝ ነገር አይደለም ስለዚህ እጅ ለእጅ ነው ያልተጨባበጥ ነው እንጂ አክብሮቴን ና የገለስኩበት የገለጽኩበት ሁኔታ ስላለ በዛ መልኩ ነው ማስቀምጠው ማለት ነው የእስልምና ተግዳሮቶች በኢትዮጵያ ምንድን ናቸው እኔ ለምሳሌ እስልምና በብዛት በነበረበት ሙስሊም ሞች በብዛት በነበሩበት አካባቢ ነው ተወልጄ ያደጉትና ችግሮቹን አውቃቸዋለሁ በእኔ ድሜ በደንብ ምን እንደነበረ በዛ አካባቢ የነበሩትን ችግሮች በደንብ አድጌ ነው ማውቃቸው ምናልባት ሌላ ጊዜ ምንናገረ ይሆናል ግን እርስ እንደ አንድ የእስልምና አስተማሪ ምንድን ነው ተግዳሮቱ በኢትዮጵያ ውስጥ እስከ ዛሬም ድረስ ያለበት እና የሄደበት መንገድ ሃይማኖት በሙሉ በእርግጥ በፈተና ውስጥ ነው የሚያልፈው በችግር ውስጥ ነው የሚያልፈው ነገር ግን እስልምና የእስልምናና ኢትዮጵያን ካስቀመጡልኝ ምንድን ነው ጥሩ እስልምና አለም አቀፍ ሃይማኖት ነው አንዳንድ ነገሮቹ ከቦታ አንጻር ሰዋቢት ሙትይራት ሙትገይራት የሚባሏል ሰዋቢት ማለት የትም ሀገር ይሁን በየትም ዘመን ይሁን የማይለወጥ ጽኑ አእማዳቾች አሉ ከዛ አልፎ ደግሞ ከዘመን ዘመን ከቦታ ቦታ ከነባሪ ሁኔታ አንጻር ተወሰነ ፍሌክሲቢሊቲ ያላቸው ጉዳዮች አሉ በኢትዮጵያ ኮንቴክስት እስልምና ያለፈበትን ታሪክ ካየን ሰፊ ነው በእነዚህ ታሪኮች ውስጥ የመጀመሪያ አካባቢ ኢስላም ወደ ኢትዮጵያ ስድስት አስራ አምስት ላይ ከገባ በኋላ ያለፈባቸው የተለያየ እርከኖች አሉ በዳዋ ዘመን ሃይማኖቱን በመስበክ እና በማስተማር ዘመን ከዛ ከፍ ብሎ ደግሞ ስቴት ሁድ ደረጃ ደርሶ ሱልጣኔቶች አቋቁሞ የራሱ መንግስት የነበረበት ያም ምዕራፍ በኋላ ደግሞ ከነበሩ ክርስቲያናዊ መንግስቶች ጋር የነበረ የረጅም የኮንፍሊክት ዘመን አለ መጨረሻ ላይ አሁን ባለንበት በ ሚሊሊክ ዘመን አሁን ያለችው ኢትዮጵያ መልክ በዚህ መልኩ ይዛ ኢትዮጵያ በላ ስትቆም ሙስሊሞች ቦታ የቱጋ ሆነ ከዛ የሚነሳ ቻሌንጆች አሉ ተግዳሮቶች አሉ እነዛ ምንድን ናቸው በፊት በነበረው ሙስሊሞችም የራሳቸው ስቴት የራሳቸው የፖለቲካ ፐርሶናሊቲ የራሳቸው የሚያስተዳድሯቸው አካባቢዎች አላቸው መጨረሻ ተጨፍልቆ ኢትዮጵያ በዚህኛው መልኩ ሲመጣ ሙስሊሞች ያንን ስታተስ ይዘው አልሄዱም ያን ማጣታቸው እንደ ሀገር ሊደርሽፕ የማጣት ፕሮብሌም መጥተዋል ያ የማጣት ሂደቶች ሙስሊሞችን ኮመን የሆነ በኢትዮጵያ ኮንቴክስት ውስጥ ሰዎች የብሔር የሃይማኖቱ ውስጥ ደግሞ የተለያየ ያስተሳሰብ መሰረት ያላቸው የተለያዩ ነገሮችን የሚይዙበታል እንደ ሀገር ስንመጣ ሁሉም ሀገር ስታንዳርዳይዝድ የማድረግ ኮመን የሆነ በሀገሪቷ ኮንቴክስት ውስጥ ያስተሳሰብ ልዩነቶችን ስኩል ኦፍ ተውቶችን ኮመን አድርጎ በሀገር ደረጃ ዩኒፎርም የሆነ ወጥን የመስራት የሊደርሽፕ ሂደት ነው ኢትዮጵያ ውስጥ ዛሬም ድረስ ይሄ ፓርት አልተሰራም ስለዚህ ሰዎች በየስፍራቸው በየአካባቢያቸው ከሚያነቡት መጽሐፍ ከሚማሩት ሂደት ከኢንተርናሽናል ሚዲያዎች ከሚመጣ ከተለያየ አለም ከሚሰራጩ መጽሀፍቶች እና መሰል ሂደቶች ይዘው አንድ አድርጎ የኢትዮጵያ ሙስሊም ስንል ኮመን ሙስሊሞች የጋራ በአስተሳሰብ በጥቅም በመብት በተለያዩ ነገሮች ኮመን አይደንቲቲያቸው ይህ ነው ተብሎ ተቀርጾ በዛ መሰረት ላይ የቆመ ነገር ላይ ክፍተታል ያን መስራት የሚችል አካል የሙስሊሞች መሪ በመጥፋቱ ዛሬም ድረስ በውስጡ ያሉ ያልታረቁ ፕሮብሌሞች አሉ ከዛ አልፎ ደግሞ ኢትዮጵያን እንደ ኢትዮጵያ የሁሉም ሃይማኖት የሁሉም ብሔር ብሄረሰቦች እና የሁሉም ኢትዮጵያውያን ሀገር ነች ብሎ ተቀብሎ እዚህ ውስጥም ደግሞ ረጅም ዘመን እንዳለው ታሪክ እንዳለው እና ተጽዕኖ ሲፈጠር እንደነበረ ሃይማኖት ለሙስሊሞች ከመንግስት አንስቶ ከተጽዕኖ ፈጣሪ ኤሌቶች አንስቶ ለሙስሊሞች ያለ አመለካከት ምንድን ነው ብለን ስናይ ዛሬ ድረስ ሚዲያ ላይ እንዲህ ቀለል እየተደረገ ይነገራል እንጂ ሪያሊቲውን ካየን ባሉታዊ መልኩ የማየት ሂደቱ በስፋት አለ ሙስሊሞችን የሆነን ወገንን ሳይሆን በጥቅሎ ባለፉት ኢትዮጵያ ታሪክ ውስጥ እሽልምና ኢትዮጵያ ውስጥ እየተስፋፋ ነው መስፋፋት የለበትም ቻሌንጅ ማድረግ አለብን ማጥፋት አለብን ብለው እስከ ማሰብ ድረስ የተሰሩ ስራዎች አሉ በዛሬ ዘመን ደግሞ የዓለም ነባራዊ ሁኔታ ጋር ተያይዞ ተለያየ ዓለም ላይ በእስልምና ስምና ከእስልምና ግለሰቦች ጋር ተያይዞ የሚፈጠሩ ኮንፍሊክቶችም በዛ አይንም እዚህ ኢትዮጵያን የማይታል የኢትዮጵያን ህገ መንግስት ለምሳሌ የኃይለስላሴ 1923 ስናይ በግልጽ ህገ መንግስቱ ምግብ ያለ ኢትዮጵያ በታሪኳ በአረመኔዎችና በእስላሞች ተከባ ስትጨነቅ እንደኖረች እያለ ነው መንደርደሪያ የሚነሳ ህገ መንግስት ተብሎ የቀረበው ሙስሊሞችን ባሉታዊ መልኩ የሚያይ ነው በዛ ዘመን የኖረ ያንን ሜንታሊቲ ይዞ ያደገ ትውልድ አለ ያ የቀጠለ አስተሳሰብ አለ ዛሬ ባለ ውስጥ አንድ ሙስሊም ኢትዮጵያ ውስጥ ፖለቲካ ላይ ኢትዮጵያ መሪ ቢሆን በአውንታዊ እንደ ማንኛውም ይታያል ስንል ኔጋቲቭ ነገሮች አሉ እንደ ማንኛውም ኢትዮጵያዊ ነው ሙስሊም ስለ ሩቅ መሄድ አያስፈልግም ዶክተር ነጋሶ ጊዳዳ ፕሬዚዳንት የሆኑት ፕሮፌሰር ጀማል አብዱልቃድር ሙስሊም ስለሆኑ ፕሬዚዳንት አይሆንም ተብሎ ኦርቶዶክስ ቤተክርስቲያን በተነሳ ያተቃውሙ ዶክተር ነጋሶ መጽፋቸው ላይ ጽፎታል እንዴት እንደተመረጡ አሁን ያሉ የተወሰነ ባለስልጣናቶች እንዴት ሙስሊም እዚህ ቦታ ይቀመጣል የሚል ሜንታሊቲ ከሰው ውስጥ አልወጣም እንደ ማንኛውም የማየት ሁኔታዎች ላይ ክፍተቶች አሉ እኔ ባለኝ መረጃ አሁን ቅርብ ጊዜ የነበሩት የኢትዮጵያ ብሔራዊ ደህንነት ማሪ ጀነራል አደም መሐመድ ሙስሊም ናቸው ግን እስላም ላይ ምን ፕራክቲሲንግ ሙስሊም ናቸው ማውቆ ነገር የለም ግን ኢትዮጵያ ብሔራዊ ደህንነት መረጃ ሀላፊ እንዴት ሙስሊም ይሆናል እንዴት የሚል ጥያቄ አይነሱ ሰዎች አሉ እዛው መንግስት አካባቢ እንዲህ አይነት ሜንታሊቲ ገና አልወጣም ሙስሊም ሆነ ክርስቲያን ሆነ አቅም አለው ብቃት አለው ኢትዮጵያ ውስጥ ለኢትዮጵያ አስተዋጽኦ ማበርክድ ይችላል ወይ ነጻ ሆኖ እምነቱን ለባለቤት ባላ አለ ወይ ስንል ይሄ ፕሮብሌም አለ ከዛ የመነጨ ሙስሊሞች ኢትዮጵያ በእስላሞችና ና ባረመኔዎች ተከባ ነው የነበረችው የሚለው የአጼ ኃይለስላሴ ህገ መንግስት ያ አይነት ሜንታሊቲ ዛሬ የለም ወይ ፈጽኖ ፈጣሪ ልህቃን ላይ የተለያየ ኢትዮጵያ ውስጥ እውቀትን ፕሮዲስ እያደረጉ ያሉ አካላት ላይ የለም ወይ ስንል ብዙ ማስረጃ ማቅረብ ይቻላል አለ አንደኛው የሙስሊሞች የውስጥ ጉዳይ ማስታረቅና መፍትሄ ማጣት ሲሆን ሁለተኛ በኢትዮጵያ ኮንቴክስት ውስጥ የሙስሊሞች ቦታ የሚገባቸው እይታ አቋም ምንድን ነው የሚለው ላይ ሌላ ወገን ያለው ከዛ አልፎ ደግሞ ኢስላም በባህሪው ቅድም እንዳልኩት አለም አቀፋዊ ሃይማኖት ነው አንዳንድ ነገሮች ከቦታ አንጻር ፍሌክሲቢሊቲ አለ ከኢትዮጵያ ነባራዊ ሁኔታ ውስጥ ይህን ፍሌክሲቢሊቲ መሰረት ያደረገ ከአብረን ከምንኖረው ከሙስሊም ያልሆነ ማህበረሰብ ጋር ከኢትዮጵያ ጂኦፖለቲክስ አንጻር ከሃይማኖቶቹ የውስጥ መዝሀብና መሰለ አመለካከቶች አንጻር ኢትዮጵያ ውስጥ የሚኖሩ ሙስሊሞች ሙስሊም ካልሆኑት ጋራ እንዲህ ነው መኖር ያለብን የሚል ፍሬም የተደረገ ነገር የለም የዛ ውጤት የሚፈጥራቸው ተግዳሮቶች አሉ በትምህርት ወደኋላ መቅረት በሌሎች የተለያዩ ጉዳዮች ወደኋላ የመቅረት ሂደቶች አሉ ኢትዮጵያ ውስጥ ወደኋላ ቀሩ የሚባሉ ክልሎቹን ብትወስጅ አብዛኛዎቹ ሙስሊሞች የሚኖሩበት ለምን ወደኋላ ቀሩ አፋር ውሰጂ ኢህአዴግ ሲገባ አሁን ሰሞኑን አጋር ፓርቲ ተብለው ቆይተው የገቡት ብትወስዳቸው አብዛኛዎቹ ሙስሊም የሚበዛባቸው ለምንድን ነው ስንል ትምህርት ወደኋላ ቀርተዋል ኢኮኖሚካሊ ወደኋላ ቀርተዋል አሁን በተፈጠረው የፌዴራሊዝም ስርአት እነዚህን አፋርን አፋሪ ምራ በሚለው ነው ወደ ፖለቲካ የመጡት እንጂ በፊት በነበረው ቢሆን በዛ መልኩ ነው የሚቀጥሉ መሰል ሂደቶችን ስናይ ለምን ዝም ብሎ ደሊብሬት የሙስሊሞች ስንፍና ነው ወይስ የተሰሩ ስራዎች ውጤት ነው እነዚህን ቆም ብሎ ከተፈተሸ ሌላ ወገን ያለው ፕሮብሌም ሙስሊሙ በራሱ በተፈጠረበት የተለያዩ ነገሮች አንጻር ከውስጥ ያልሰራቸው ስራዎች አሉ እና የነዚህ ድምር ውጤቶች ናቸው እንግዲህ አንድ ጥያቄ በጠየቆት የሚቀየሙኝ አይመስለኝም እንዳልኩት ሃይማኖት በጣም በጣም ሴንስቲቭ እንደሆነ ረዳሉ እና ሰው በዚህ ምድር ላይ ሃይማኖተኛ ከሆነ ለሃይማኖቱ ነው መሞት የሚፈልገው ከብሄሩም ከሀገሩም ከምኑም ከምኑም ለሃይማኖቱ እንደሆነ በደንብ ማድረግ ይረዳሉ ነገር ግን አንድ ጥያቄ ጠይቆት ና ቅ ማላሰኝት ከሆነ እስልምና በመላው አለም ላይ ለምንድነው በዚህ ደረጃ የሚፈራው አሁን የተወሰኑ ቪዲዮዎችን ሳይ እንደ ቀልድ ናቸው ቪዲዮዎቹ ለምሳሌ እርስዎ ተቀምጠው ነጮቹ ናቸው ብዙ ጊዜ እንደዚህ አይነት ሲሰሩ ማያቸው የሆነ ሰው ዝም ብሎ እያለፈ ሱሪ ያደረገ ጃኬት ያደረገ ኮፍ ያደረገ ሰው የሆነች ነገር ወርወር አድርጎ ሲሄድ ብዙ ሰው አይደነግጥም ጀለቢያ ያደረገ ፂሙን ያሳደገ የጠመጠመሰ ወርውሮ ሲሄድ ብዙ ሰው ውሃ ሲገባቻለው ሲገባ ይቻለው በቪዲዮ ውስጥ ብዙ ሰው ሮጦ እንትን ሲል ጣራ ላይ ሲወጥ ግር ብሎ ሲወጡ ምንም በጣም ይገርመኛል ለምንድን ነው እስልምና በዚህ ደረጃ በአለም ላይ በጣም አስፈሪ ሆኖ አንድ ሙስሊም እንደ አጥፊ የሚቆጠርበት ሁኔታ ለምንድን ነው የተፈጠረው ማን ነው ይህን የሰራው እናንተስ ሰላማዊ ሰዎች መሆናችሁን ሙስሊሞች በሙሉ ወደ አለም ለማሳወቅ ምንድን ነው ያረጋችሁት ነገር ቅርም ያስብሎት አይመስለኝ ያል ደረጃ ሰላማዊ መሆናችንን ፕሩፍ ማድረግ አይጠበቅብን ሌላ ሰላማዊ መሆኑን ማስረጃ ቅርቡ ለምንድን ነው ይህ ነገር ሲሰራባችሁ ምንም በቃ ማትሉበት ምክንያት ለማለት ነው አንቺ ልክ ነው ይህንንም ቪዲዮ እኔም ያየሁት አለ በተወሰነ መልኩ እንደ ቀልድም እንደ ሳቅም አድርገው የሰሯቸው ነገሮች ናቸው የአለምን ታሪክ ወደ ኋላ መለስ ብሎ ማየት የሚያስፈልግበት ሁኔታ በአለም ላይ ሀያላን የነበሩ የሙስሊሙ ወገን ከክርስቲያኑም ወገን የተወሰነ ጊዜ ፈረንሳይ የተወሰነ ጊዜ ፖርቹጋል ከዛ በኋላ እንግሊዝ ቀጥሎ ደግሞ አሁን ከረንት ላይ ባለው ሁኔታ አሜሪካ በሙስሊሙ አለም ደግሞ የተለያዩ ከሊፋዎች የሁመያድ ዳይነስቲ ከዛ በኋላ የአባሲድ ዳይነስቲ ከዛ በኋላ በነሰልሀዲን አላዩቢ ዘመን ደግሞ እንደዚሁ የነበረ ትልቅ ገናና ታሪክ አለ ከዛ መለስ ስንል ደግሞ የኦቶማን ኢምፓየር በነበረው ዘመን ውስጥ ሙስሊሞችን በአስተሳሰብም በሀይልም አንድ ጎር አድርጎ የማቀፍ ሂደቶችን አልፏል ይህ ሂደት ቀጥሎ 1924 አካባቢ ቶታሊ የሙስሊሙ አለም ላይ ገናና ሆነው የነበረው የኦቶማን ኤምፓየር የተሰበረበት ነው በሌላኛው ወገን የዛ መሰበር ደግሞ ሙስሊሞችን ለቀኝ ግዛትና ለተለያየ ሙስሊሞች የሚበዙባቸውን ሀገራት ለዚህ ቀኝ ግዛትና ለአውሮፓውያን ቀኝ ግዛት ሰለባ አድርጓቸዋል ያንን ቀኝ ግዛት ደግሞ ከራሳችን ላይ ማንሳት አለብን በሚል የተለያዩ ሀገራት ላይ የተለያዩ እንቅስቃሴዎች ተደርገዋል እነዚህ እንቅስቃሴዎቹ የተለያዩ ሌቭሎች አላቸው የመጀመሪያው የእንቅስቃሴው ደረጃ ለምንድን ነው በዚህ ደረጃ ላይ የወደቅ ነው ለምንድን ነው አውሮፓውያን ሙስሊም ሀገራትን ቀኝ ገዙት እንዲህ ለመንሆን የሚል ምሬት የፈጠራቸው ሂደቶች መፍትሄው ምንድን ነው የሚለው ላይ የተከተሏቸው መንገዶች አሉ የመጀመሪያዎቹ ቁርአን የሚለን አስተምሮ እስልምና በታሪኩ በቀኝ ተገዝቶ ተዋርዶ የሌላው ሀብት መጫወቻ ሆነን ሌላው ሀብታችንና ማንነታችንን በዚህ መልኩ ሲፈጽሙ ዝም ብለ ማየት የለብንም የሚል አስተምሮትን ተከትለው የጻፉ ሰዎች አሉ እንደ ነ በኋላ እንደ ነ አብዶ ሌሎቹም የተለያዩ ሙከራዎች አሉ ያ ሙከራ እየሄደ መጨረሻ ላይ መፍትሄው ምንድን ነው የሚልን ሲመጣ ነጻ ለመውጣት መታገል አለብን የሚል ነው ትግላችን ምን መሰረት ያድርግ የሚል ውዝግቦች ነበሩ አንዳንዶቹ አረቦች ስለሆንን አረብ ብሔርተኝነትን ይዘን እንታገል ብለው በአረብ ብሄርተኝነት ሲሄዱ አይ አረብ ብሄርተኝነት ውስጥ ችግር አለ ብሄርተኝነት በራሱ ጠርዝ የሚያወጣቸው ነገሮች አሉ ብለው ክርስቲያን የሆነውም ማረብ ሙስሊም የሆነውም ማረብ ሁሉም በጋራ የተወሰነ ሞከራ አደረጉ በአረብ ብሄርተኝነቱ አብረው ሄዱ አብረው በአረብ ብሄርተኝነቱ ከሄዱ በኋላ ሀገራቶቹ ነጻ ወጡ ነጻ ወጥተው መንግስታት በሚመሰረቱበት ጊዜ እንደገና ምን ሆነ ለትግሉ ተብሎ ሶሻሊዝምን ሶሪያ ላይ በአስፓርቲ ኢራቅ ላይ ሌሎች ሀገራት ላይ እንደዚህ ሳውዲ ደግሞ በተወሰነ መልኩ እስልምናን የፖለቲካው የመንግስቱ አካል አድርጎ የመሄድ ሁኔታ ተፈጠረ እንደዚህ የሄደ ሲሄድ አብረን ለነጻነት የታገልን አብረን የቆምን በብሔርተኝነት አረቦችን ነጻ እናውጣ ብለን ከቆምን በኋላ መጨረሻ ላይ ሙስሊም ያልሆኑት እና ሶሻሊስት የሆኑ የተለያየ የፖለቲካ አይዲዮሎጂ ያላቸው ከእምነት ተቃራኒ የሆኑ ሰዎች ነው ሀገራቶቹ ላይ ስልጣን የያዙ ስለዚህ እስልምና እንደገና ወደ ባይተዋርነት ተመለሰ ብለው አይ እንደ ሙስሊም ከእንደገና መታገል አለብን የሚል የተለያዩ እስላማዊ እንቅስቃሴዎች የተፈጠሩበት ሂደት አለ የሙስሊሞችን መፍት ይሄ ሙስሊም ባለባቸው የዓለም ሀገራት ነው በዛ ሂደት ውስጥ ደግሞ ኢስላም ሪቫይቭ እያደረገ ነው ከእንደገና እየተንሰራራ ነው ስንት የታገል ነዋል ስለዚህ ይህን ሪቫይቫል መምታት አለብን የሚል የአረብ መንግስታቶቹ በሌላ ወገን ደግሞ የምዕራባውያን ሁኔታ ተከስ በዚህ መሀል ላይ ብዙ ሰዎች እስር ቤት ገቡ ብዙ ጥቃቶች ሲደርስ እነዚህ ሰዎች ለስም ሙስሊም ነን ብለው እስልምናን ሃይማኖት ተከታይ ነን እያሉ እስልምና መብቱን ይኖረው ብለን ጠይቀን ይህን ያህል ዋጋ ካስከፈሉንና ጥቃት ካደረሱን እነዚህ ሰዎችም በኔጌቲቭ መታየት አለባቸው አይነት አስተሳሰቦች መጡ ማህበረሰብ ውስጥ በሁለቱ መሀል የሚደረገው ሽኩቻ ሰውን ወደ ሃይማኖቱ እንዲመለስና ራሱን እንዲፈልግ እየተፈጸመ ያሉ የባህል ታሪክ የተለያዩ ነገሮች የእኛን አይደንቲቲ እንደ አዲስ መፈለግ አለብን የሚል አለም ላይ ኢስላሚክ ሪቫይቫል ሙቭመንት ሲፈጠር የሪቫይቫል ሙቭመንት አንዳንድ ቦታ ላይ ደግሞ የፓርቲ መልክ የትግል መሳሪያ የመሆን መሰል ነገሮች በተፈጠሩበት ጊዜ ይሄ ነገር ቀጥሎ ወዴት ሊወስደን ነው መምታት አለብን የሚል ተፈጠረ መምታት ሲጀመር ይሄኛውም ሀይል አለው ሀይል አለው በሚል የመጠቃቃት ሂደት ውስጥ ሲፈጠር መንግስታትን ቻሌንጅ ማድረግ ያልቻሉ የተለያዩ አካላት ወደ ህቡ ገብተው በህቡ ታግለው ቻሌንጅ ማድረግ ገሎ መሞት ነፃ የማውጣት ምናምን የተለያዩ ነገሮች ተፈጠሩ በዛ ሜንታሊቲ ውስጥ ያን የዓለም ሚዲያ ይዞ ሙስሊሞች እንዲያደረጉ ይሄ ተደረገ የሚለው ሌላ አካባቢ ላለ ሰው ብዙ ነገሮችን ማስተጋባት ችሏል ለምሳሌ ዋና ኮር ሆኖ ገለው ታግሎ መሞቱ መሰል ነገሮች ላይ ፍልስጤም አካባቢ ፍልስጤም እስራኤል በዛ መልኩ መወራር ዛሬም ድረስ ሙስሊሙ አለም ላይ ለሚደረጉ ብዙ ነገሮች መሰረት ሆኖ እየተስፋፋ ያለ የጸቦቹ አንዱ ምክንያትም ፍልስጤም በ1948 በእስራኤል ቁጥጥር ስሆና በዛ መልኩ የሄደው ሂደት ሙስሊሙ አለም ላይ ፍልስጤም የሙስሊሞች ሶስተኛ ቅዱስ ስፍራናት በዛም የተያዘ ጦርነቱ ቀጠለ ግጭቶቹም ያን ሚዲያዎቹ እንዴት አድርገው ለዓለም ዘገቡ ነው ለምሳሌ እስላማዊ መንግስትን መሰረት ብለው የሚታገሉ አካላት አሉ በተመሳሳይ ደግሞ ክርስቲያናዊ መንግስትን መሰረት ብለው አፍሪካ ውስጥ ሎርድስ ሳሊቬሽን አርሚ ብለው ሲታገሉ እነዚህን ሁለቱ ኢንተርናሽናል ሚዲያ ላይ ቦታ ነው ወያላቸው የሚዘገብበት ብለን ስንል ሚዲያውን ኮንትሮል ያደረገ ሰው እኔ ስለ እስራኤልና ና የት ነው የሰማሁት ስል ከማነባቸው ከኢንተርናሽናል ሚዲያ ነው ያንን ነው የተቀበልኩት በቀላል ምሳሌ ላስረዳ ኢትዮጵያ ውስጥ የአለም ዜናን የኢትዮጵያ ቴሌቪዥን ሁለ ይዘግባል ልብ ብለን ካየን አንድ ዜና ነው የሚዘግቡት ወይ ሁለት ግፋቤል ሶስት ነው ኮመሊ አራት ሰዓት ሙሉ አልጀዚራ ቢቢሲ ሲኤንኤን ሌሎች ሚዲያዎች የዘግቡ የአለም ነው የኢትዮጵያ ሚዲያ አንዷን ዜና መርጦ ነው የሚዘግበው ያቺ ዜና ምንድን ነች ብለን እስቲ ብናስብ አብዛኛውን ጊዜ ወይ ቦኮ ሀራም ነች ወይ አይስ ነው ወይ አልቃኢዳ ነው ወይ ስላማዊ አክራሪ ነው በተለይ ደግሞ ኢትዮጵያ ውስጥ ከ204 አንስቶ በነበረው የሙስሊም መብት እንቅስቃሴ ላይ ዴይሊ ዜናዎቹን ወደ መለስ ብለን ስናይ ቢያንስ እነዚህ ነጥቦች አንድ ዜና አለም ላይ ከተወጣ ያችን አትፒክ የምትደረገው በሰው ሜንታሊቲ ውስጥ የኢትዮጵያ ቴሌቪዥንን ብቻ እየሰማ ያለ ሰው በየቀኑ የዓለም ዜና ሲሰማ እንዲህ አይነት እዚህ ጋ ስላሞች ይሄን አረጉ እዛ ጋ እንትን አደረገ እዚህ ይሄና ብቻ ደጋግሞ ሲሰማ መጨረሻ ላይ ስለ እስላምና ሙስሊሞች ምን አሳብ ይዛል ስንል አእምሮ ውስጥ የተቀማቸው ይሄ ነው ይህን ይዞ እስላሞች አስፈሪዎች ናቸው አደጋ ፈጣሪዎች ናቸው ቻለንጅ ያደርሳሉ ብሎ አቋም መይዝ በህይወት ውስጥ በሚኖራቸው ሁኔታዎች ላይ ደግሞ ያንን ቢያንጸባረቅ ናቹራል እስልምና ምንድን ነው ብሎ ቁርአንን ሀዲስን አንብቦ እስልምና ይሄ ነው ግን ሙስሊሞቹ እንዴት ናቸው ወይ ደሞ ብለው የሙስሊሞች ነባራ ሁኔታ ቢያይ እንደ ማንኛውም ሃይማኖት እስልምና እንደሚለው የሚኖሩ ሙስሊሞች አሉ እስልምና እንደማይለው የሚኖሩ ሙስሊሞችም አሉ ሶርሱን ከማየት የሚዲያ ተጽዕኖ በዛ መልኩ ይፈጥራል ሙስሊሞች ደግሞ በተመሳሳይ እነዚህን ነገሮች ይሄ ነው ትክክለኛው ገጽታ ብለው ለማሰራጨትና ለማስፋፋት ምን ያህል ሰርተዋል ከተባለ አንቺ እንዳልሽው ብዙ አልተሰራም አሁን ሳምሄር እንበልና ፕሮብሌም አለ አንዳንዴ የብሄር ፕሮብሌም ነው አንዳንዴ የሃይማኖት ነው አንዳንዴ የስልጣን ነው አንዳንዴ ሌሎች ነገሮች ግን አክተሮቹ ሙስሊምና ክርስቲያን ከሆኑ ምን ተብሎ ነው የሚዘገብ ወገን ሰዎቹ ሃይማኖታቸው ሙስሊም ግን እያነሱት ያለው ነገር ክርስቲያንም ቢያነሳው ተገቢ ጥያቄ ነው የመፍት ጥያቄ ከሆነ የነጻነት ጥያቄ ከሆነ የእኩልነት ጥያቄ ከሆነ መደገፍ ሊያስፈልግ ይችላል መንገዱ ግን ልክ ነው ወይ የሚታገሉበት አሁን ኮዙና ኮዙን ለማስፈጸም የሚሄዱበት መንገድ ይለያያል እስልምና የማይፈቅዳቸው ንጹሐን ሰዎች ላይ ጥቃት የመፈጸም ሂደቶች በአለም ላይ አሉ ማንም ሰው ማስተባበል አይችልም በተጨባቅ ግን ሁሉም ቦታ ያለው በዛ መንገድ ነው ወይ ብለን ስንል ይህንን በማጉላት አስተሳሰብ የመለወጥ እና ሰዎች ስጋት እንዲሆኑ የማድረግ ስራዎች ተሰርተዋል እየተሰሩ ነው በሁሉም ኤሪያዎች ላይ እስቲ አንድ ነገር አስታውሱኝ በዚሁ ከዜና ጋር በተያያዘ እኔ ተማሪ ሆ ሰባሳት ወይ ስድሳት ላይ ሰባት ሰዓት ላይ የምሰማቸው ዜናዎች ነበሩ በሬዲዮ በፍልስጤም ና በእስራኤል ሰጠገባ ላይ በእስራኤል አንድ አጥፍቶ ጠፊ አውቶቢስ አገየ በጣም ተደጋጋሚ የምሰማው የነበረው ዜና ነው በየጊዜው በእስልምና አጥፍቶ መጥፋት ወንጀል ነው ወይ ወይንስ ጽድቅ ነው ነቢዩ ሰለም ሰዎች ራሳቸውን ማጥፋት ላይ በጩዌም ራሱን የገደለ ሰው በለተ ትንሣኤ በገደለው ነገር ይጠየቃል በተለያየ ምክንያት ራስን ማጥፋት የሚኮንኑ ሀዲሶች አስተምሮቶች በግልጽ አሉ እዚህ ላይ ማንም ሙስሊም ላይ ክርክር የለም አንዳንድ ሀገራት ላይ ትግል እያደረጉ ያሉ አካላት ይህን በተወሰነ መልኩ አማራጭ ካጣስ ብለው ያዩቸው አንዳንድ አንድ አሉ አሁን ሰዎቹ ያዩበትን ነው እያወራ ያለው ስልምና ውስጥ ራሳችሁን በመግደል ራስም ብቻ አይደለም ሌላውን በመግደል ትጸድቃላቸው የሚል አስተምሮት የለም ምንድን ያሉት ለምሳሌ ፍልስጤም ላይ የሰጡት አንዳንድ አንድ አሉ ይህ ሁሉ ሀይል ያላት እስራኤል አሜሪካን ጨምሮ በርካታ አካላት እየደገፋቸው ያሉ ፍልስጤሞች በባህርም በየብስም በሁሉም አቅጣጫ ምንም ነገር እንዳይደርስላቸው ያሉ ሰዎች ዝም ብለው መሞት አለባቸው ወይ ለሀገራቸው ነፃነት ለእምነታቸው ነጻነት መታገል አለባት አማራጭ ቢያሉ አማራጩ ራሳቸውን አደጋ ላይ ጥለው ገለውም ቢሆን ታርጌታቸው ራሳቸውን መግደል አይደለም ታርጌታቸው የሚያስቸግራቸውን አካል መድረግ መግደል ነው ብለው እንደዚህ ፈትዋ የሰጡ ሰዎች አሉ ይሄ የእነሱ ነው እስልምና ሃይማኖት ጋር ስንል እስልምና ሃይማኖት ጋር አንደኛ ራስን መግደል በጥብቅ የተኮነነ ነው ሁለተኛ ንጹሀንን ሰዎች መግደል አንድ የአላህ ነቢ ሙስሊም ሀዲስ ላይ የተዘገበ ነው ጉንዳን አስቸገረችው ጉንዳን አስቸገረችውና ጋዝ ለቀው ሁሉንም ጉንዳኖቹን አቃጠ አላህ በዚህ ምክንያት ኮን ነው አንዷ ጉንዳን ነን የነከሰች ሌሎቹ ምን አጠፉ ነው ንጹሀን ጉንዳኖችን በዚህ መልኩ ያቃጠልከው ብሎ የአላህ ነቢይ ተኮነነ ብለው ነቢ ሐመድ ስ ነገሩ ንጹሀን ጉንዳኖች ለምን ተገደሉ ብሎ የኮነነ እስልምና? በንቀተለ ነፍሰን ቢይሪ ነፍሲን አው ፈሳደን ፈከአነማ ቀተለ ናሰ ጀሚአ አንድ ነፍስ ያጠፋ ሰው ያለ ሞት ፍርድ ተፈርዶበት ሳይሆን ወይንም ደግሞ ጥፋት ፈጽሞ ሀገርን አስቸግሮ ጥፋተኛ ተብሎ ውሳኔ ተላልፎበት ሳይሆን እንዲሁ ንጹሐን አንድ ነፍስ የገደለ ሰው ፈከአነማ ቀተለና ናሰ የዓለምን ህዝብ ሁሉ ሰው የሚባለውን ሙሉ እንደ ይቆጠራል ይላል ፈመን አህያሃ አንድን ህይወት ደግሞ ያዳነ ሰው ፈከአነማ አህያና ናሰ የዓለምን ሰው ሁሉ ህይወት እንደታደገ ይቆጠራል ይላል ጥያቄያችን ምንድን ነው ስለ ቁርአን እያወራን ከሆነ አዎ እስልምና መሰረቱ ቁርአን ነው ምንጩ ቁርአን ነው ይህን ይል ሙስሊሞች ስካልሽኝ ቅድም በነገርኩት መሰረት በተለያዩ ምክንያቶች በራሳቸው ኢንተርፕሬቴሽን በገጠማቸው ፖለቲካዊ ጫናና አጣን ብለው ቅድም የጠቀስኩት አይነት የፊልስጤም ፈትዋ አሁን ባለንበት ሀኛው ክብለ ዘመን የተሰጡ አይነት ስታዝ አንድ ጊዜ እንግዲህ በዚህ ደረጃ ደንግጎ የሰው ነፍስ እንኳን አደለም የጉንዳኖችን ነፍስ ማጥፋት እንደሚያስጠይቅ በዚህ ደረጃ ደንግጎ እያለ በአለም ላይ አጥፍቶ ጠፊዎች የተበራከቱበት ምክንያት ምንድን ነው እነዚህ ሰዎች ሙስሊሞች ናቸው ወይስ ቁርንን የሚቀረኑ ሰዎች ናቸው በአለም ላይ አጥፍቶ መጥፋትን የጀመሩት ሙስሊሞች አይደሉም ታሚል ታይገር ተብሎ የሚታወቅ ስሪላንካ ላይ 5 ዓመት ሙሉ የታገለ እነሱ ናቸው ለመጀመሪያ ጊዜ የጀመሩት ከዛ በኋላ ነው ይሄ ነገር ወደ ፍልስጤም የመጣው ወደ ፍልስጤም ቅድም ባልኩት መሰረት መጣ አማራጭ የለንም ብለው የተለያዩ ነገሮችን ያሱ አሁን ስለ እስልምና እያወራ ከሆነ እስልምና ቁርአን ነው ሀዲስ ነው ማንም ሰው ራሱን እዚህ ሚዛን ላይ አስቀምጦ ፈተሻ አለበት እነዚህ ፈትዋ የሰጡ አሊሞች አማራጭ የላቸውም ራሳቸው መከላከል ግዴታ ነ ፈቷ ማለት ብያኔ አንድ ጥያቄ ይነሳ ይሄ ጉዳይ በእስልምና እንዴት ይታያል ተብሎ ሲታይ ሃይማኖቱን ያውቃሉ የሚባሉ ሰዎች ሚመጡና ይሄ ጉዳይ እንዲህ ነው ብያኔው ብለው ውሳኔ ይሰጣል እነሱ የሰጡት ውሳኔ ከቁርአን ጋር ካየ ነው በጥቅሉ አያስጌድም አይ ይህን ጉዳይ እንድንል ያስገደደን ነበራዊ ሁኔታ አለ ብለው በዚህ በዚህ ምክንያት ብለው የሚተነትኗቸውና ለማቅረብ የሚሞክሯቸው ነገሮች አሉ እነዛ አስገደዱን ብለው ያቀረቧቸው ምክንያቶች ተቀባይነት አላቸው ወይ አላ ነው የሚያውቁ ነገ እነሱ ሰው ሲገደድ በእስልምና ሃይማኖት ውስጥ ጫና ውስጥ ሲገባ ሚበላውን ካጣ ሀራም ክልክል የተደረገ ነገር መብላት አይጠየቅም አሳማ ስጋ መብላት በስልምና ክልክል ነው ሰው ህይወቱን ላትርፍ ብሎ ከተገደድና የሚበላው ካጣ ማንኛውንም ነገር መብላት ይፈቀድለታል ምክንያቱም ቻለንጅ ውስጥ ነን እንደዚህ አይነት ነገሮችን ተጠቅመው ነው እነሱ ይሄዱት ልክ ናቸው ወይ ከተባለ ለእኔ ልክ አደሉ በእኔ ግን መጨረሻ በዚህ ድርጊታቸው ምን ይሆናሉ ከተባለ አላህ ነው የሚያውቀው እንግዲህ የጀነቱም የጀሃነሙም ባለቤት እሱ እሱም እንደሚያደርግ አብረን ነው የምናየው ማለት ነው መልካም እንግዲህ እርስ ወደ ስድስት ዓመት ገደማ ወደ ወር ከአምስት ዓመት ተኩል በላይ ነው በስር የቆዩት በማከላዊ ማሰቀያ ነበሩ ከዛ በኋላ ወደ ቃድሊት ቲም ተዛብሮ ነበረ ለምን ተዛወሩ ከማሰቂያው እንዴት ሊወጡ ቻሉ እንዴት ቀለል አለሎት ቅጣቱ ከጨለማ ቤት በዋናነት ያው ማንኛውም ሰው ማዕከላዊ ሲገባ መጨረሻ ምርመራ ጨረሰ ብለው በነሱ ሲያስቡ ወይ ይከሰስና ወደ መደበኛ ማረሚያ ቤት ይሄዳል ወይ ደግሞ ይለቀቃል ዝም ብሎ ታስሮ በድብቅ እንዲቆይ የተፈለገ ሰው ደግሞ አመትም ሁለት ዓመትም እዛ ይቆያል ባለው የሽብር ህግ የተከሰሰ ሰው ሀያ ስምንት ቀጠሮ የተሰጠው አራት ጊዜ ነው የሚቆየው ማክሲመም አራት ወር ነው ማለት ነው በአራት ወር ጊዜ ውስጥ ወይ መከሰስ አለበት ወይ መለቀቅ አለበት እኛም እንደ ማንኛውም ሰው ፍርድ ቤት እየቀረብን ሀያ ስምንት ቅደቶች ቆይተን ሶስት ወር ከአስራ አምስተኛው ቀን ላይ ወደ ቃልቲ ክስ ተመስርቶ ወደዛ ወርደናል በዛ ሂደት ውስጥ ማዕከላዊ ውስጥ የተለያዩ ምዕራፎች ውስጥ ነበርን ጨለማ ቤት ተብሎ የሚታወቀው ጠባቧ ስምንት ቁጥር ውስጥም አስራ ሶስት ቀን አካባቢ ነበርኩኝ ከዛም አልፎ ሳይቤሪያ የሚባለውም ሶስት ወር አካባቢ እዛ ውስጥም በጥቅሉ ነበርኩኝ ባለው ሂደት ውስጥ ያው አካባቢ ብዙ ነገሮች ያሉበት ቦታ ነው ብዙ ድብደባዎችም አሰቃየቶችም ጥቃቶችም ያሉበት ነው እዛ ውስጥ እንግዲህ ባሳለፍ ናቸው ሂደቶች አስራ ሁለት ሰዓት እስከ አስራ ስድስት ሰዓት ድረስ እጅ ታስሮ አቁሞ የተለያዩ ነገሮችን ማስገደድ ሂደቶች ነበሩ ጨለማ ቤቶች ውስጥ ቤቶቹ ፐርፐዝሊ ነው እንዲቀዘቀዝ የሚደረጉት በጣም ቀዝቃዛ ነው እኔ አሻራ ስትን ስንወጣ ውሃ ቆሞ በቶቦ ሲረጩ ነው ያየሁት ቤቶቹ ልምድ ነው የሚቀዘቅዙት አዲስ አበባ ውስጥ እንዴት እንደዚህ ቤት ይቀዘቅዛል የቤቱ አሰራር እንግዲህ አዲስ አበባ ያለ ነው ማዕከላዊ እዚሁ ፒያሳ ሰሜን ሆቴል አካባቢ ነው በዚህ በፒያሳ በሰሜን ሆቴል መሀል ያለ ኤሪያ አዲስ አበባ ውስጥ የትኛውም ቦታ አዛን ሲወጣ ማዕከላዊ ውስጥ አይሰማ እንዴት አድርገው ሰርተውን አሰራሩን ከውጭ አለም እንዲ የሆነው ብዬ እል ነበረ ለምንድ ነው እንዲህ የሚቀዘቅዘው አስራ አምስት ቀን ፍራሽ ላይ ተኛሁና አስራ አምስት ቀን በኋላ ለመጀመሪያ ጊዜ በየሳምንቱ አንድ ቀን እንድንወጣ ተፈቀደ ፀሀይ ላይ ለአስር ደቂቃ ፍራሹን ስናወጣ ከስር በስብሰዋል ውሃ ይዞ ምናምን ከስሚንት ውስጥ የወጣ እርጥበት ቅዝቃዜ ነው ይሄ ለምን እንዲሆነ ብዬ ሲል ሰዎችን ጫና ውስጥ ሆነው መርማሪዎቹ አሳሪዎቹ የሚፈልገውን እሽ እንዲሉ የማድረግ ሂደቶች አሉ እዛ ውስጥ አልፈን መጨረሻ ላይ ያው ስንከሰስ ነው ወደ ቃልት ይሄድ ነው በቂ ልብስ ነበሩት ወይም ነበራችሁ ሁላችሁ ምንድን ነው ማዕከላዊ ውስጥ ያው ቤተሰብ ያመጣል ፍራሽ የየራሳችንን ፍራሽ ማምጣት የቻለ ሰው ቤተሰብ እንዲያመጣለት ይደረጋል እዛ ውስጥም አሉ ስለዚህ በዛ መንገድ ፍራሽ ና ልብስ ከቤት የመጣበት ሁኔታ ል ልብስ ያው ሸራተን ተብሎ የሚጠቀሰው ክፍል ያለ ሰው ቤተሰብ የሚያመጣውን ስንቅም ይሁን ልብስ ወጥቶ ተቀብሎ ማምጣት ይችላል እኛ ደግሞ ቤተሰብ ሲያመጣ ፖሊስ ነው ተቀብሎ የሚያመጣለን ሄደን የማየትም የማናገርም ሁኔታ አልነበርም በዚህ ሂደት ውስጥ ያው ይመጣሉ እዛ ልብስ ለማጠብ የሚቻልበት ሁኔታ የለም ወደ ቤት ይላካል ይመጣል በዛ አይነት ሁኔታዎች ነበሩ መጀመሪያ ሶስትና አራት ቀን ግን ምንም ነገር ስላልነበረ እንደታ ያስኩት የለበስኩትን ልብስን ብቻ ስለነበረ ቀያሪ ልብስ የነበራቸው ሰዎችም ነው ስለብስም የነበረው ቀንም ምሽትም ያንን ስለነበረ ማለት ነው ማከናዊን አይተውታል አሁን ይሁን ማከላዊ በታየበት ጊዜ እኔ ሀገር ውስጥ አልነበርኩም እና በተቀመጠው ሂደት ውስጥ ሲታይ እኔ ስላልነበርኩኝ አሁን አላየሁትም ያው ሚዲያ ላይ እና ሶሻል ሚዲያ ላይ የነበረውን እንጂ በአካል እጃ ላይ ይሁም ከዛ በኋላ